ታፈሳ አይሉ ይባላለሁ። ከሆሳና ነኝ የመጣሁት። እዚህ ነበርኩኝ የተወሰነ ሶስት ወር እና መጀመሪያ ሆሳና ስራ ነበረኝ። ከዛ ካሰርኩኝ እና መጨረሻ ሰዓት በቃ ቤተሰቦች ሁሉ ጠልቶኝ ነበረ። እዛ አዲስ አበባ መጣሁኝ። እዛ አዲስ አበባ ሲመጣ ከሰው ብር ተበድሬ ነው የመጣሁት። ስራ ጀመርኩኝ። መርካቶ ሊስትሮ እቃ ገዝቼ መስራት ጀመርኩኝ እና ድሮ ከዚህ እቃ ወስጄ ስራ ነበረ ከአዲስ አበባ ወደ ሆሳና ማለት ነው። እና የሚያውቀው ሰው ሲመጣ ኩፍያ አደርጋለሁ እና እንዲሆኜ ስሰራ ነበረ። ግን ከዛ መጀመሪያ ሆሳና ላይ ምንም በሌለበት ይጠጣ ነበረ። የዛኔ ዘፈን ነበረ የሚሰማ ቲቪ አለው። ዘፈን እየሰማሁኝ ድራማ እያየሁኝ ያንተን ቻናል መጣ መከታተል ጀመርኩኝ። ከዛ በኋላ በህልሜ በምግብ ነው ተሰራቢ አንዴ እንድትሞት ነው ተሰራቢ ግን አትሞትም ብላ አገለገልከኝና ነብዬ ነው። ከዛ አራ ይሄ ነብይ እኮ እንደዚህ አገለገለኝ ስለ ወንድሜና የተ ነበረ ቁርስ እየበለ ተው አንተ ህልም ትወዳለ አለኝና ከዛ ይሻልኩኝና እና የሆነ ከውጭ መጣ ስልክ ነበረ 8000 ብር ሽጬ መንጀብቃ ዳወጣለሁ ብዬ ሞከርኩኝ። ግን ብሩ መጨረስ ስላልቻልኩኝ 1000 ብር ቀርቶኝ ነበረ ያኔ። ከዛ በ1000 ብሩ እዚህ መጣሁ እና እዚህ ቸርች መጥቼ እዛች ጋር ከጓደኞቼ ጋር መጥቼ ቆሜ አንተ ለአንተ እንዲህ የተዘጋጀ የሬሳ ሳጥን ይታያል ግን አንተ አትሞትም ግን አትሞትም ብለህ አገለገልከኝ። አንተ ወደ ውጭ ታስባለህ፣ ደቡብ አፍሪካ የሄዱትን ጓደኞችን ትቆጥራለህ፣ እንዳትቆጥር እነሱ ጥሎ በደበት ሀገር እግዚአብሔር ይባርካል ብላ ስታገለግለኝ እዛ ጋር አሚን ብዬ ሄድኩኝ። ከዛ ሊስትሮ መስራት ጀመርኩኝ። በቃ አልቀርም እዚህ እና አንዳንዴ ብር ስቸገር መሳፈራ ሁሉ ያጣለሁ ስራ እምቢ አለኝ እና ወደ ሱሱ ሊወስድ ማለት ነው ወደ ድሮ አረም ሊወስድ። ከዛ አንድ እዚህ ቸርች የሚመላለሰው የሰፈር ልጅ ነበረ ይሁድ ይደውልልኛል እና ይለኛል በቃ እሱ ስለሚከፍለኝ መጣለሁ እዚህ መገልገል ጀመርኩኝ። ከዛ በኋላ እግዚአብሔር ደግሞ አንድ ይሁድ እዛ ችጋ ቁጭ ብዬ አገኘኝ። ሱቁን እንደዘጋኝ እግዚአብሔር ለነቢይ ሄኖክ አሳየኝና ከዛ በኋላ ሱቁ ድጋሚ በዛሬ ዓመት ትከፍታለህ ብሎኝ አገለገለኝ። አሜን ብዬ ሄድኩኝ። የተዘጋ ሱቅ ነው ያየሁት፣ ሊስትሮን አላየሁትም። አሜን። አልኬፋዳ ነው አንዳንድ ማለፊያ አይታይም። አሜን። ኢየሱስ አንተ ትልቅና አመሰግናለሁ። ውይ ባባ ባባ ይሄ ሰው የሚጎበኝበት ሰዓት ደረሰ። አሜን። አሁን በቅርብ ድጋሚ ሱቅ ትከፍታለህ። አሜን። ዘበል ሰኞ ደግሞ ጠዋት እና ስራ ቦታ ነበርኩኝ። ስራ እምቢ አለኝ እዚህ እንዳልመጣ ማለት ነው። ከዛ ስራ እምቢ አለኝ። መጨረሻ 45 ብር ነበረ ኪሴ ውስጥ። ከዛ የሆነ ታናሽ ወንድሜ አለና አራ ብር ቸርች ልሄድ ነበርኩኝ ብር አጠዋልኩኝ። ማሳፈራ ሰጠኝ፣ 100 ብር ሲሰጠኝ ረዳት እንደው ማክስ ግዛልኝ አለ። አልገዛም አልኩኝ ብሩ እንዳይጎድልብኝ እኮ። ከዛ መጣሁ። እንደ መጣሁኝ ጠራኝ ነብዬ ነው። ከዛም በኋላ 50,000 ብር ቼክ ተጽፎልሃል እና ውሰድ ተብዬ ወሰድኩኝ እና ባረከኝ እግዚአብሔር። ዛሬ 50,000 ብር አዘጋጅቶልሃል። አሜን። እኔ አላቃትም። እንግዲህ እዚህ ጉባኤ ውስጥ ያለች እህት ነች። ለዛ ወንድም ስጥልኝ ብላ ከዛ በኋላ በሶስተኛ ቀን ሆሳና ገባሁኝ እና ብር ሲያወጣ በሶስተኛ ቀን ነው ያወጣሁት። መጀመሪያ አካውንት ያወጣሁት አካውንትን ሲያወጣ ጂፒኤስ ዩናሌ ሆነ የሚለውን ጽፌ ከዛ ሄድኩኝ። ሲሄድ እዛ ባንክ ቤት በጣም አስተናገዱኝ እና በቃ የሆነ በቃ ተቃል ሌላ ሰው አረገኝና እዛም በኋላ እንትን ይሄን ያህል ብር እያስቀመጥ እንትን ይሄም ለምን አታወጣ ምናምን ብዙ ነገር አውር ይሄን ነገር የሆነ ይሄ እግዚአብሔር ሰጣ ብር ነው ሰርቼ አይደለም ሰውዬ ብሩን ብቻ ነው የሚፈልገው አልኩኝና ለካ እዛ ሆሳና ሲሄድ ምንድን ነው ታፈሳ የሚሆነው? ቲቪ ላይ ቀረባ ይላል፣ ብዙ ሰው ይደውላል፣ ከደቡብ አፍሪካ ይደውልልኛል። ምንድን ነው የሆንኩ ይላል። ምንም አልሆንኩም። እና ስንት ሚሊዮን ተጻፋል ተባለ? አይደለም፣ እግዚአብሔር እኔን አውቆኛል። ሚሊዮንማ ብር ነው፣ ግን እግዚአብሔር እኔ ማግኘቱ በቂ ነው አልኩኝና ከዛ ለእነሱ መልስ እሰጣለሁ። እና ከዛ ሲሄድ ገጠር ሆሳና ሄጄ ሱቅ ከፈትኩኝ። ከዛ የሆነ ደላሎቹ የሆነ ሱቆችን ያሳያሉ። በቃ ሁሉም ሱቅ አልተዋጠኝም። የሆነ እንዲህ እቃ ሁሉ የተዘጋጀበት ሱቅ አገኘው። እንዲህ መረደሪያ ሁሉ የተዘጋጀበት ሱቅ አገኘው ለሶስት ሰው ነው የምንፈልገው። ከዛ በቃ እኔ እዚህ ነው የሚገባ አልኩኝ። ከዛም በኋላ ገባው እቃው የሆነ 40,000 ብሩ ቀራ። 10,000 ብሩ እቃ የሆነ መረደሪያ ምናምን የቀራው የቤት እቃ ገዘን እዛ መስራት ጀመርኩኝ። 8 ወር ነው። በ8 ወር ውስጥ እዛ ግቢ ያለው ሰዎቹ አንድ ቀን እኔ ቁርስ በልቼ አላውቅም። ቁርስ የሚያበሉኝ እነሱ ናቸው። ቡና ቀንና ማታ ያመጡኛል።
ከዛ ለካ እኔ ከመጀመሪያ እነሱ መጀመሪያ ብዙ ነገር አለ፣ ብዙ ችግር አለ። እኔ ሲገባ ችግሩ ተፈተ። እዚህ ቢሮ ስትባርካኝ አንተ ያለበት እርግማን አይሰራም ብላ የባረክኝ ነበረ። ያኛው በቃ ለካ ቃል ስላለበት ቃል አለበት ሰው ነው ብሎ በቃ እናገራል። ብዙ ነገር እነሱ ቤትም ብዙ ነገር ሆነ። የሆነ ጠንቆ ላይ የሚያሰሩ ሰዎች ሰፈር ላይ ነበሩ። ግቢ ውስጥ ከልጆቹ በቃ ብዙ ነገር ወጣ እና እኔም ጸሎት ጀመርኩኝ። እግዚአብሔር እያገዘኝ ነበረ እና በህልሜ ለምንድን ነው ያልመሰከርክ ብላ ስትቆጣኝ እንዲህ ሆኜ ቅርታ ብዬ ስጠይቀው ነበረ እንትን እና በቃ እኔ ሁሌ ከታታል ቲቪ አልነበረም። ያንሳ ሱቁን ሞልቼ ቲቪ ጠፋ። ጂፒኤስን በምን ሌው ትንሽዬ ስልክ ነበረች እና ፌስቡክ ብዙም አይችልም። ከዚያ በኋላ ጸለውት እና ቲቪ መጣልኝ። ጂፒኤስ መከታተል ጀመርኩኝ። ከዚያ በኋላ በቃ ይሄ ቸርች የኔ ነው የሚመስሉ፣ በእኔ ላይ ኃላፊነት አለ ነው የሚመስሉ። እዛ ሱቄ ላይ ራሴ ጽፌ ማ ነው ጂፒኤስ ዩናል የሚለው ጥቅስ አለ። ሰው ምንድን ነው ይላል፣ ይህን ቲቪ አታሙ እንደላቸዋለሁ። ከዛ ይህን ቲቪ አታሙ እንደላቸዋለሁ። ጂፒኤስ ዩናል ነቢዩ ሄኖክ የሚባል አገልጋይ የሚያገለግበት ነው። እሱ ጋር መድረስና የእሱን ቲቪ ማት እግዚአብሔርን እንደማግኛት ነው ይላሉ። ሰብ ካለው በቃ ከዛ አንተ ሁነቴም በጣም ደስ የሚል አገልጋይ ነው ይላል። እሱ በደንብ አልነገራችሁም። የሚያስታውሰው እስቲ እሱን ታስታውስታላችሁ። ጌታ አንድ ቀን ተናገረው። ሁለቱንም ቀን ደግሞ አስታውሳለሁ። የመጀመሪያው መልእክት እዚህ ጋር ነው፣ እውነቱ ነው። ቅድም ሲመሰክ እዛ ጋር ነበር። ከዛ ጌታ ከስሮ ሱቁን እንደዘጋ ተናገረ። ከዛ አሁን ምንድነው የምትሰራው አልኩት። ሊስትሮ ነኝ አለ። ከዛ እግዚአብሔር በቅርብ ሱቁን ይከፍተዋል የሚል መልእክት መጣ። አስታውሳለሁ ለእሱና ለእሱ የጸለይኩ ጊዜ እስካሁን መልኳን አላቃትም። ያቺን እህት አላቃትም፣ መልኳን አላቃትም። እሱም ሊስትሮ ነበረ፣ አገልጋይ ነበርክ ምናምን ብሎ ጌታ ተናግሮት፣ ከዛ ያቺ መልኳን እኔ አላቃትም። ለዛ ለባለ ሱቁ ሰውዬ 50 ሺህ ብር ስጥልኝ፣ ለእሱ ደግሞ በየወሩ ገንዘብ አስገባለሁ። ዛሬም መልኳን አላቀው። ከዛ እኔ ማስተላለፌን ነው 50ውን ሰጠች፣ ሰጠሁት፣ ሱቁ ተከፈተ። እሱም አያውቃትም ሴትዮዋን፣ እኔም መልኳን አይቻት አላቅም። ጌታ ግን ጎበኘው። እዚሁ ተተነበ፣ እዚሁ ተፈጸመ። አሜን። ይሄው ኢንቨስተር መስሎ መጥቶላል። አሜን። ስሜ ታደለ መኮንን እባላለሁ። የመጣው ከቡራዩ ነው። የሆነልኝ ብር ይፈልግ ነበረ። ብር ስፈልግ አጣውኝ። እቁቤ ጣልኩኝ። ብር ደግሞ ነበረ። የሆነ ነገር እንኳን ቁረጡኝና መጣል አቅቶኛል፣ ስጡኝ አልኳቸው። አይቻልም አሉኝ። ከዛ አንድ ጓደኛዬ ና ላስተላልፍልኝ የኔን እጣ ወጥቶልኛል አለኝ። እሺ አስተላልፍልኝ አለ። 20 ብር ትከፍላለህ አለኝ። እሱ ደግሞ የባሰ አረ አልከፍልም፣ በቃ እግዚአብሔር አዋቂ ነው፣ እንዳረገኝ ይሆናሉ አልኩ። ከዛ የቤት ገባሁኝና ጓደኛዬ ጋር ሲሄድ አንተ እየጸለክ ነበር እና እጣችሁ ዛሬ ይነሳል ብለህ እየጸለክ ነበር፣ የትኛም እጣ ይሁን ዛሬ እጣችሁ ይነሳል አለ። እኔም በእምነት ጓደኛዬ ጋር ነበርኩኝ፣ ሶፋ ላይ ቁጭ ብዬ ነው ዘልዬ አሜን ብዬ ተቀበልኩኝ። አምናችሁ ውሰዱ እጣችሁ ይወጣል አልኩ። አሜን ብዬ ተቀበልኩኝ። ይመስለኛል አርብ ቀን ይመስለኛል፣ ከአምስት ስድስት ወር በፊት ማለት ነው። ከዛ በኋላ ይህን የተናገርኩ አርብ ነው። ቅዳሜ ዋልኩኝ፣ ሰኞ እሁድ ደወሉልኝ፣ እንኳን ደስ አለ እጣ ወጥቶላል አሉኝ። ጌታ ይባረክ። አሜን። እና እንኳን ደስ አለ እጣ ወጥቶላል አሉ። ከሚገርማችሁ ነገር እኔ አልመሰከርኩም፣ ረሰው። ልክ ስመጣ መንገድ ላይ መኪና ቆመና አስኮላ አንዱ ናናና አለ። አቤት አልኩት። እንዲመሰክር ነው እንግዲህ እግዚአብሔር መንገድ ሲያደርገው ነው። ብር እኮ ነበረብህ አለኝ። የምን ብር ነበረብኝ? አልነበረብኝ። 10,000 ብር ነበረብህ ከዚህ በፊት እቁብ ወስደህ አልጣልክም፣ 10,000 ብር ነበረብህ አለ። ተዝ ስለኝ ለካ አልመሰከርኩም። ለዚህ ነው እንደ ሰውዬ ያስታወሰኛል። ቀደም እዚህ ቁጭ ብዬ ወንድሜ አንድ ምሳሌ እየሰጠ እየሰበከ ነበረ ማለት ነው። እና የሆነ ነገር ብሏል። እሱም ምሳሌ ሆነኝ እንደገና ማለት ነው። እንደገና እሱም ምሳሌ ሆነ። እግዚአብሔር ያደረግልኝ ይሄ ነው። እግዚአብሔርን አመስግኑልኝ። ክብር ለጌታ ይሁን። ሃሌሉያ። ከኦሮሚያ ክልል ነው የመጣሁት። መሰረት ተስፋ ይባላለሁ። ወታደር ነኝ። የሆነ ልኝ ነገር ይህን ቻናል ይህን ቸርች አላውቀውም።
በቀደም የሆነ ሰውዬ እዚህ ጋር ስለ ካንሰር ይመሰክራል። ኦፕሬሽን የሆነ ሰውዬ ማለት ነው። እኔ ደግሞ ለብዙ ጊዜ ታመም ነበር። በሱ ሳይሆን ሽንት ቱቦ ኢንፌክሽን ምን ይሉኛል፣ ብዙን ጊዜ በሽታዬም አይገኝም እና ስራችንም ከባድ ስለሆነ የማህፀን መለብለብ ያሰቃየኛል፣ በጣም ያመኛል። ለቤተሰብም አልናገርም እና ተኝቼ ሰውየው እየመሰከረ ውሃ ይዤ እሱ በቻነል ላይ ጸልየ ሲጸልይ ውሃ ያዝኩና ቶሎ ጠጣው። አሁንም እያዝኩ ጠጣው። ከዛን ወዲህ ድርቅ የት እንደገባ ምን እንደሆነ ምላቅ። ከዛ በጣም ገረመኝ። ሐሙስ ቀን ነው ቻናሉን ያየሁት ማለት ነው። ይህን ቸርችም አላቅም፣ ፕሮግራሙን አላቅም። መቼ ነው ያየሽው ቻናሉ? ሐሙስ ተኝቼ እንዲሳሉ ላይ አሁን ሐሙስ የበቀደም የመጀመሪያ ያየሽው አንቀ ያየሁት እና ስመጣም ደግሞ ልመጣም ወደ አዲስ አበባ አላሰብኩም። ያው የኛ ስራ ከባድ ነው፣ በጭንቅ ነው የመጣው። በሆነ ችግር ብቻ ወከባ ተፈጥሮ መጣውና ዛሬ ልገባ ብዬ ሌላ ቀን መጥቼ መሰክራለሁ ስል አይ ልጆቼ አትሄጂም መስክረሽ ነው የምትሄጂው አሉኝና መስክር መጣው። ጌታ አድርጎልኛል። ጨርሼ እንድመረን ጸልይ። ኢየሱስ ጌታ አሜን። ክብር አምጡ ለጌታ። ምን ያህል ጊዜ ነበር በሽታው ያሰቃይሽ? እኔ ለብዙ ጊዜ ይሄ እግሬ ሁለት ኦፕሬሽን ሆኛለሁ። በየአመቱ ነው እዚህ ክረምት ሊመጣ በየአመቱ በቃ የተለያየ ነገር ነው ይዞብኝ የሚመጣው እና የተለያየ ነገር። አሁን ደግሞ ለስድስት ወር ነው እንደዚህ አይነት ነገር ያመመኝና እና ያመኛል። በቃ የፈለግሽበት ሂጂ ሆስፒታል ባል ተጨንቄ ነው ያለሁት እና አለቅሳለሁ። ቻናል ዮናታን እከታተላለሁ፣ የተለያየ ቻናል ያለው ድንገት ሳይ አንተን አየሁ። ቆይ እስቲ ብዬ እንዲህ ሲል ሰውየው እየመሰከረ ነው። ቶሎ ብዬ ውሃውን ያስኩኝ ስትጸልይ ከዛ ነው የለም ደረቀ። በቃ ምንም ነገር የለም፣ ህመሙም የለም። የአራት ልጆች እናት ነኝ። አንድ ልጅ ስራ ስጅለው አየር መንገድ የምትሰራ ልጅ አንድ ልጅ አለችኝ። ጌታ ባርኮኝ ሁለተኛዋ ዩኒቨርሲቲ ሁለተኛ ዓመት የምትማር ናት። አሁን እዚህ የመጣሁበት ጉዳይ እሷን ፖላንድ ፕሮሰስ ካናዳ ጀምሬ አሜሪካንም ፌል አደረገባት። በሶስተኛ ፖላንድ ፌል ቢያደርግም ያደርግ በቃ እግዚአብሔር ያደረገውን ብላ ጀመረችላት እና እሱን እየሄድንበት እግዚአብሔርን ታምነን ፍራቻ መጣ። ፈራሁ እንደ እናት ማለት ነው። ሁለቴ ፌል ስላደረገ እና ብር የለም። የእኔ ደሞዝ 5000 ምናምን ናት። አራት ልጆች አሉኝ። እግዚአብሔርን መታመን ከብዙ ገንዘብ በላይ ብዙ ገንዘቤ ብዙ ወርቄ ጌታዬ እንደሆነ አምናለሁ። ስለዚህ አራት ልጅ ወልዶ ማሳደግ ምን ያህል ከባድ እንደሆነ ታውቃላችሁ። ከጌታ ጋር በጣም ቀላል በጣም ቀላል። እየተበላ እየተጠጣ እግዚአብሔር በክብር እያሻገረን መጣሁኝና ፓስፖርቷን ይዤ መጥቻለሁ። መጥኋት ይዤ ስመጣ ልጄ ሌላ ቦታ እንደወስድ በጣም የነደደች እግዚአብሔርን የምታስመልክ ዘማሪ ናት ልጄ። እና እሙዬ ሌላ ቦታ ይዘሽብኝ እንዳትሄጂ አለችኝ። ነብይ ሄኖክ ጋ ነው ስላት በቃ ይዘሽ ሂጂ ብላ ፓስፖርቷን ሰጠችኝ ከእጇና ይዤ መጥቼ እዛ ጋ ነው የተቀመጥኩት። ስለ በረከት ይሰበክ ነበረ። ከዛ በኋላ ፓስፖርት ይዤ ቆምኩኝና ምንድን ነው ያ ፓስፖርት አለኝ። ይዘሽ ነይ አለኝና ነብይ ልጄ እንደዚህ ነው እንዲህ ብዬ ሙሉ ወንጌል ናትና እንደዚህ ስለሆነ ይዘሽ አትሂጂ ብላኝ አንተ ጋር ስለሆነ ነው ነብይ ይዤ መጣሁትኝ። ጫፍ ላይ ደርሷል ግን እፈራለሁ አልኩትና እንትን አልኩ። ሁለት ጊዜ ፌል አድርጓል ይታያችሁ። እግዚአብሔር ጌጥሽ ነኝ ይልሻል አለኝ። የዚችን ሴትዮ በረከት አሳየኝ እግዚአብሔር አለና እንዲህ ብሎ ቆሞ ቆይቶ ነው የተናገረው በእኔ ላይና እግዚአብሔር በቃ የሆነ ነገር አደረገብኝ። አንዴ አጨብጭቡለት ለጌታ። እግዚአብሔር ለክፉ አያስጨንቅም። ይሄ ነው የገባኝ። ለእኔ በአንዱ ነገር ስትጨነቁ የሚለቀቅ ከፊት ለፊት ያለ በረከት ብዙ ስላለ ነው። ስለዚህ በአንድ ነገር ተጨንቃችሁ ወደ ጌታ ፊት ስታመጡት የበዛ ነገር የተለቀቀ በረከት፣ ሰይጣን የደበቀውን ሁሉ እግዚአብሔር ዝርግፍ ነው የሚያደርገው። ስለዚህ የዚችን ሴት በረከት አሳየኝ እግዚአብሔር አለኝ። ፓስፖርቱ ላይ እንምታላት አይደል እንደ ልማዱ አለና ተመቷል አለኝ። ከዛ በኋላ ደግሞ ስለ ቢዝነስ ይጸለይ ነበረ። እኔ 5 ከምናምን ላይ ቆሜ ያለው ልንገራችሁ፣ ደሞዜ ማለት ነው።
አራት ልጅ ያሳደኩ አምስት ከመናምን ላይ ቆሚያለሁ 20 መናምን አመት አገልግያለሁ ከኋላ የመጡ ሁሉ ብዙ ገንዘብ ላይ ሲያልፉ አያቸዋለሁ አልቀናም በዚህ አልቀናም እግዚአብሔር ብዙ በረከት አለው ላለው ስለዚህ እግዚአብሔር ምንድነው ያደረገው የልጄንም ጥያቄ ዛሬ ተመልሶ ነው የመጣሁት የባለፈው ማክሰኞ ተመቶላታል ወደ ፖላንድ የኔ ጌታ ጻድቅ ስለሆነ ነብይ ሄኖክ የሚያገለግለው ጌታ ትልቅ ስለሆነ ክፉ ነገር ሁሉ አስወግዶ የጨለመውን ነገር ገላልጦ የበረከትን መንገድ የሚለቅ ጌታ መቼ በዚያ ቆመ የልጄ ፓስፖርት ተመታ እኔ ደግሞ የድንቅ የሆነ ቢዝነስ ውስጥ ገባው ሳላስበው ረረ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 ረ